ሰላም፣ እንዴት ሰነበታችሁ? ዛሬ ደግሞ ሌላኛውን ክፍል የምንወያይበትን ርዕስ ይዤ ቀርብ ያለው እንደተለመደው የተጠየኩትን ርዕስ ነው ይዤ የምቀርበው፣ ሁላችንም እንድንወያይበት አብረን እንድናድግበት። ዛሬ የማቀርበው ሰፊው ትልቁ ከመታወቅ በላይ የሆነው ስለ ፍቅር ነው። ፍቅር የሁሉ ነገር መሰረት ነው። ስነ ፍጥረት የተዋቀረው በፍቅር ነው። የስነ ፍጥረት ፈጣሪ የሆነው ልዑል እግዚአብሔርም የሚኖረው በአንድነትና በሶስትነት ውስጥ ሆኖ በፍቅር በተሳሰረ ህብረት ውስጥ ነው። ስለዚህ ፍቅር ስነ ፍጥረት የተፈጠረበት መሰረታዊው ዓላማ ነው። ለዘላለም የሚኖረውም የሚቀጥለው በፍቅር ነው። ጊዜያዊ የሆነውም የሚያልፈው ከፍቅር የተነሳ ነው። እንግዲህ ይህ አሰራርና አደራረግ የሚያልፈው ማለፉ የሚዘልቀው ለዘላለም መቀጠሉ የፈጠረው አምላክ የእግዚአብሔር ሀሳብና ፈቃድ ስለሆነ እነዚህንም ደግሞ የሚያደርገው የፈጠረው አምላክ እግዚአብሔር ፍቅር ራሱ ስለሆነ ከፍቅር ውጪ የሚሆኑ ነገሮች ሁሉ ከአቅማችን በላይ ወደሆኑ ችግሮች ውስጥ እየጨመሩን የሰው ልጆችን ሁልጊዜ የብዙ ችግሮች ማለፊያ እንድንሆን አድርጎናል። የሰው ልጆችን ታሪክ አጠቃላይ ስንመለከት ብዙ ሐዘን፣ ብዙ ትካዜ፣ ብዙ ሕመም፣ ብዙ ስቃይ የተመላበት ነው። ምንም እንኳን ተፈጥሮ በውበትና በቁንጅና እየማረከን እንደዚሁም ደግሞ በተለያዩ በድንቅ በረከቶች እየኖር ብንጓዝም ሙላትና ማረፍ ብዙ ጊዜ አይሰማንም። አብዛኛዎቻችንም የለንም። ይሄ መሰረቱ በፍቅር አለመኖር ነው። እንግዲህ የዓለማት ሁሉ ፈጣሪ የሚታየው የሚታየውንም የማይታየውንም የፈጠረው አምላክ ሁሉን ነገር ያዋቀረና የሰራው ስር መሰረቱን ፍቅር አድርጎ ከሆነ እኛ ፍጡራንንም እጅግ አድርጎ ስለሚያፈቅረን የምንተዳደርበት አድርገን የምንይዛቸውን ማናቸውንም ህጎች፣ ደንቦች፣ ስርዓቶች እሱ የፈጠራቸው የተፈጥሮውንም እኛም ደግሞ በተሰጠን መብት እንደ ሰው የበላይ ነን እና በስነ ፍጥረት ላይ የምናበጃቸው ህግጋትና ስርዓቶችም ሁሉ መሰረታቸው ፍቅር አድርገን እንድናደርግ ነው የተሰራ ነው የተበጀ ነው። ከዚህ ውጪ በማድረጋችን እና በመኖራችን ከፍተኛ ዋጋ እየከፈልን እናልፋለን። እንግዲህ ታሪክ ይሄንን ይመሰክራል። አሁንም ደግሞ ባለንበት በዘመናችን ሁላችንም የምናየው እውነታ ነው። ፍቅር የህግ ሁሉ ፍጻሜ ነው። ፍቅር የህግ ፍጻሜ ነው ማለት ለሰው ልጆች ህግ አያስፈልገንም ማለት አይደለም። ለምሳሌ የምንነዳበት የፍጥነት ልክ ተበጅቶ ካልተቀመጠልን አንዳችን ቀስ ብለን ስነዳ፣ አንዳችን ፈጥነን ስንነዳ ችግር ልንፈጥር እንችላለን። ወይንም ደግሞ መሄድ ካለብን በላይ ሄደን አደጋ እናመጣለን። ስለዚህ ለእኛው ጥቅም የሆኑ የሚበጁን የሚጠቅሙን የተለያዩ ህግና ስርዓትን እናበጃለን። እንደዚሁም ደግሞ ህግ ተላላፊ የሆኑ ሰዎች ሌሎችን ጎድተው ማህበረሰብን ቀውስ ውስጥ እንዳንጨምሩ መንግስታት የሚያበጇቸው ህግጋቶች አሉ። ያን ህግ የተላለፈውን በተለያየ መልክ በመቅጣት ማህበረሰብ ጸጥታን አግኝቶ እንዲኖር የሚደረጉ ህጎችም አሉ። ስለዚህ ህግ የሚያስፈልግ ነገር ነው። ነገር ግን ህግ የሰው ልጆችን ልብ አይለውጥም። ህግን በመፍራት ግን ሰው ቅጣትን ከመፍራት የተነሳ ሌሎችን ከመጉዳት ይቆጠባል። ስለዚህ በዛ ውስጥ በተወሰነ ደረጃ ማህበረሰብ የተደላደለ ብዙ ጸጥታ ያልተረበሸ ኑሮ ሊኖር ይችላል ብለን እናምናለን። ይሆናልም እናያለን። ግን እውነተኛ ፍቅር ምንድን ነው የሚለውን ነው ዛሬ አተኩረን የምናየው። እውነተኛ ፍቅር ምንድን ነው ስንል የማይለዋወጥ ዘላለማዊ የሆነ ነው፣ በባህሪው ማለት ነው። አንድ ማህበረሰብ ውስጥ በሚኖረው ባህል እና የምርጫ ሁኔታ የሚገደብና የሚወሰን አይደለም። ሌላው ጋር ደግሞ እዚህ የሚወደድ እና የሚመረጠው ነገር ሌላ ደግሞ ማህበረሰቡ ስንሄድ እንደ ነውር የሚታይ ሊሆን ይችላል። ሰዎች የማይመርጡት ሊሆን ይችላል። እዛ ደግሞ ስንሄድ የሚለወጥ አይደለም። የፍቅር መሰረቱ አገልግሎት ነው። ማለትም የሰው ልጆችን ለማገልገል ተፈጥሮን በመጠበቅ
የሚኖር ቦታና ጊዜ አካባቢ ምንም የሚነካና የሚለውጠው የሌለ ልንኖርበት የሚገባ ፍጹም የነፃነት ጎዳና ፍጹም ትርጉም የሚሰጥና ተስፋ ያለው የልዑል እግዚአብሔር ድንቅ ስጦታ ነው። የሰው ልጅ ሌሎችን ለማፍቀር የሚችለው ራሱ መጀመሪያ ፍቅር ሲቀበል ነው። እንግዲህ ፍቅር እግዚአብሔር ነው ብለናል። እግዚአብሔር በባህሪው ፍቅር ነው። ስለዚህ እውነተኛ ፍቅር እግዚአብሔርን ይገልጸዋል። እኛ የሰው ልጆች ደግሞ የማፍቀር ችሎታ አለን፣ ነገር ግን ፍቅርን ራሱን አይደለንም። ስለዚህ ፍቅር የሆነው እግዚአብሔር ከኛ ውስጣዊ ማንነት ጋር መዘመድ ስለሚፈልግ ልጄ ሆይ ልብህን ስጠኝ ነው ያለው። በልባችን ውስጥ መኖር ስለሚፈልግ መቅደሱ ሊያደርገን ስለፈቀደ ልዑል እግዚአብሔርን በፈቃዳችን አምነን ልባችንን ከሰጠነው ፍቅር ወደ ሕይወታችን ገባ ማለት ነው። ያ ፍቅር የሚገደብና የሚወሰብ ፍቅር አይደለም። ዘላለማዊ ፍቅር ነው። ስለዚህ እርግጠኝነት ያለው ፍቅር ነው። ያንን ፍቅር ደግሞ ተቀብለን አለማፍቀር አንችልም። በእውነት ልባችንን ለእግዚአብሔር ከሰጠን የሰው ልጆች ለማፍቀር ሁልጊዜ የተዘጋጀን ነው የምንሆነው። ምክንያቱም ፍቅር በውስጣችን ተቀምጦ አለማፍቀር አንችልምና ነው። ፍቅር ሁልጊዜ ምርታማ ነው። ምክንያቱም ለእኔ ብሎ የሚኖር ባህሪ ሳይሆን ለሌሎች ብሎ የሚኖር ባህሪ ስለሆነ የሌሎችን የጎደለ መሙላት ስለሚፈልግ ሌሎችን ማገልገል ስለሚፈልግ ፍቅር ያለበት ጋር ምርት አለ። አርግ አታርግ ተብሎ በማስጨነቅ እከሌ ያየኝ እገሌ ያላየኝ ተከፈለኝ አልተከፈለኝ ብለን የምንሰራው አይነት ስራ የሚያመጣው ውጤት ሳይሆን እውነተኛ የሆነ ፍቅር መስራትን፣ ማድረግን፣ ማገልገልን የሚወድ የሚፈልግ የሚሻ የመኖሩም ዓላማ ያደረገ ነው። ስለዚህ እውነተኛ ፍቅር ያለበት ጋር ማጭበርበርና ማታለል፣ ለገንዘብ ተገዢ ሆኖ ሌሎችን መጉዳት የለም። ነገር ግን እውነተኛ የሆነ ፍቅር ያለበት ቦታ ላይ ማገልገል ሌሎችን ባህሪው ስለሆነ ሌሎችን ለማገልገል ሲል የሚያደርገው የማያቋርጥ ጥረት ሁልጊዜ ምርታማነትን፣ ሙሉነትን ያመጣል። ስለዚህ አንዱ የፍቅር ባህሪ መትረፍረፍ ነው። ያም ከመስራት ሌሎችንም ደግሞ ጨምሮ ከማሰራት የሚመጣ ጥረት ነው። ሁለተኛውና እጅግ አድርጎ የሚያስፈልገው ደግሞ የፍቅር ባህሪ ሁልጊዜ ያለማቋረጥ በአድናቆት እና በሙላት የተሞላ ነው። አድናቆትና ሙላት። አድናቆቱ ኬት ይመጣል ብለን ብንል ሁሉ ነገር በፍቅር ውስጥ ልባችን ሲሆን ያስደንቃል። ዙሪያችንን ስንመለከት ስነ ፍጥረት አብዝቶ ያስደንቃል። የሰው ልጆች የሰሯቸውን ማናቸውንም ትናንሽም ትላልቅም የሰው ልጆች ላብ ውጤቶችን ስናይ ያስደንቃል። ምክንያቱም በሰው ልጆች ውስጥ ባለው የማወቅ፣ የመረዳት፣ የመፍጠር፣ የመስራት ችሎታ እየተሰሩ ስለሆኑ በሰው ልጆች ውስጥ ስላለው መልካም ነገር እንደነቃለን። ዙሪያችንን ተፈጥሮን ስንመለከት ከወቅቶች መፈራረቅ ጀምሮ የተክሎች አስተዳደግ፣ የእንስሶች እድገት፣ የልጆች በዙሪያችን ማደግ መለወጥ፣ የበላነው ምግብ በሚያስደንቅ ሁኔታ ወደ ሰውነታችን ገብቶ ሰውነታችንን ጠግኖ ሰውነታችን በራሱ የማይፈልገውን አስወግዶ መኖራችን፣ ማደግ፣ መለወጥ፣ ማርጀት፣ መሞት፣ ከሞት ደግሞ በኋላ በምድር ውስጥ ተመልሰን ሄደን ወደ መሬት፣ ወደ አፈር የሚከናወነው ክንዋኔ በጠቅላላው በጣም ያስደንቃል። እንደዚሁም ደግሞ በምንበላው በምንጠጣው ውስጥ ብዙ አድናቆት አለ። በአንድ ቀን ውስጥ የተለያዩ ነገሮችን ወደ ሰውነታችን እናስገባለን ወይም እንመገባለን። አንዱ ኮምጣጣ፣ አንዱ መራራ፣ አንዱ ጣፋጭ፣ ሌላኛው የሚያቃጥል፣ ሌላኛው ደግሞ ቅባት ያለው፣ ሌላኛው ደግሞ ደረቅ የሆነ ሊሆን ይችላል። ሁሉም ግን ለሰውነታችን ያስፈልጉናል። ብቻቸውን ስናያቸው የተራራቁና የተለያዩ ናቸው በመልክም በጣዕምም። ነገር ግን ወደ ሰውነታችን ሲገቡ ሁሉንም የሚያገለግሉን ሆነው እናገኛቸዋለን።
ውስጥ ገብተው አይጣሉም፣ አይቃረኑ፣ ሁሉም ግን ይጠግኑናል። የሚያስደንቅ የሚያስገርም ነው። ያለኛ ትዕዛዝ ሰውነታችን እንዴት ይሰራል? በውስጥ ሰውነታችን ውስጥ የሚካሄደውን ነገር ጥቂቱን እንኳን ሳናውቅ ጤንነት ተሰምቶን እንኖራለን። ያም ያስደንቃል። የደም ዝውውራችን በጣም የሚያስደንቅ ነው። እንደዚሁም ደግሞ በሰውነታችን ውስጥ የሚሄደው የማጽዳት የማጥራት ስራ ራሱን በራሱ ሰውነት የተቆረጠ ቦታ ካለን ስንከትፍ ስንቆርጥ ሊሆን ይችላል፣ በራሱ ድኖ እናገኘዋለን። ስለዚህ የማዳን የመፈወስ ስራ በሰውነታችን ውስጥ እናያለን። ስለዚህ በጣም ያስደንቃል። ሰሪያችን አምላካችን በሚያስደንቅ ሁኔታ ነው የሰራን። ስለዚህ ፍቅር ከአድናቆትም ጋር የተያያዘ ነው። ፍቅር ተንኮልንና ቂምን በቀልን የሚሰበስብና የሚይዝ ስላልሆነ አይምሮን አያጣብብም። ክፉ በሆነ በማይጠቅም ነገር አይምሮን አያጣብብም። ስለዚህ ፍቅር ሰላም ነው። ሰዎችን ባሰብን ጊዜ የምናስበው በእነሱ ውስጥ ያለውን የምናደንቀውን ነገር ነው። ምክንያቱም ፍቅር ያደንቃል፣ ፍቅር በጎን ነገር ያያል። እንዲሁም ደግሞ ጉድለታቸውን ብንሞላላቸው የምንለውን ነገር ደግሞ እናብሰለስላለን። ያ ደግሞ በምን አይነት መልክ እናድርግ፣ በምን አይነት መልክ ያንን እንሞላለን፣ እንዴት አድርገን ያንን ጉድለት ሞልተንላቸው ኑሯቸውን እናቀላለን ብለን ስለምናስብ የመፍጠር ችሎታችንን ችግርን የመፍታት ችሎታችንን ያበዛልናል። እሱም በራሱ ሰላም ነው። መፍትሄ ፈላጊዎች ነን እንጂ እንዴት አድርገን ክፋት ነገር ሰው ላይ እናደርጋለን ወደሚል ነገር አይወስደንም። ፍቅር ብንነግድ አትራፊዎች ያደርገናል። የንግዳችን መሰረቱ ምንም እንኳን ሰው የሚነግደው ሊያተርፍ ቢሆንም በንጽህናና እኔ ጋር ሊደርስ የሚገባው ብቻ ይምጣልኝ ብሎ ይነግዳል፣ ይሰራል። ስለዚህ በፍቅር ውስጥ ሆኖ የሚሰራ ስራ ለሰዎች የምሰጠው ነገር በእውነት ላባቸው የሆነውን ገንዘባቸውን ለእኔ ሰጥተው ሊገዙኝ የሚገባ ነው ወይ? የሰውን ላብ ከሆነ እኔ የምቀበለው እኔም ደግሞ የማቀርበውን በከፍተኛ ጥንቃቄ መሆን አለበት። ያ የሚገዙኝን ነገር ተገልጋዮች የሆኑትን የሰው ልጆችን ከምሸጠው በላይ እንዳከብር እንዳፈቅር ግድ ይለኛል። ያ ፍቅር ፍቅር ያለበት ጋር ማፍቀር አለና፣ ስለዚህ ትርፋማ ጤናማ አእምሮ የሚሰጥ መልካም የሆነ ነገርን ማድረግን የሚወድ ነው ፍቅር በባህሪው። እንደዚሁም ደግሞ ምቀኝነትና ተንኮል፣ ለምን ለእኔ አልሆነም፣ እኔ ለምን አንደኛ አልሆንም፣ ወይ የኔ ያልኩት ለምን ተቀዳሚ አይልም እያለ የሽቅድምድም ጭንቅንቅ ውስጥ አይከትም ፍቅር። ምክንያቱም በፍቅር ውስጥ እነሱ ይቅደሙ፣ እነሱ ያገኙ፣ ለእነሱ ይብዛላቸው፣ የእኔ ከፍታ በሌሎች ከፍታ ነው በሚል የማገልገል ጤናማ መንፈስ ስለሆነ በሌሎች ማግኘት ይደሰታል እንጂ በሌሎች ማወቅ ይደሰታል እንጂ በሌሎች መቅደም ይደሰታል እንጂ እኔ ለምን ተቀዳሚ አልሆንኩም አይልም። ምክንያቱም ፍቅር ነፃነትነቱ ግንኙነቱ የልብ ከልዑል እግዚአብሔር ጋር ነው። እሱም ፍቅር ነው። ከከፍታ በላይ የሆነው ከፍታ እግዚአብሔር ጋራ ከእግዚአብሔር ጋራ መስማማት ነው። ከእግዚአብሔር ጋር ተስማምቶ ሰው የመንፈስ ቅዱስ መኖሪያ ከሆነ ያ መንፈስ ቅዱስ የመጨረሻው በምድር ላይ ልናገኘው የምንችለው የመጨረሻው ስኬት ስለሆነ ከዛ የሚፈሰው ለሌሎችም መፍሰስ ማትረፍረፍ ነው እንጂ ከሌሎች የሚፈልገው ነገር የለም። ምክንያቱም የነገሮች ሁሉ ራስ የሆነው ልዑል እግዚአብሔርን በልቡ ይዟልና ነው። ስለዚህ ፍቅር ያለበት ቦታ ጋር የሽቅድምድም ጭንቅንቅ እና አዩኝ ያላዩኝ ከነገዴ ሳልቀድም እንደዚህ ሳልሆን ይህን ያህል አትርፌ ሳልታይ ይህን ያህል ሆኜ ሳልታይ የሚለው ከራስም ከሰውም ጋር ሰላምን የሚነሳው መጥፎ የሆነ ነገር አይኖርም። ፍቅር ጉልበታም ያደርጋል። ምክንያቱም በዓላማ ሰዎችን ስናፈቅር በዓላማ ነው የምንለፋው። እንደ ይህንን አይነት ነገር ብፈጥር እኮ የዚህን ያህልን ሰው ችግር እንደው ምናልባት ልፈታችል ይሆናል። እንደዚህ አይነት ነገሮችን እኮ ብሰራ
ለእንደዚህ ያለ ደካሞችን ላግዝ እችላለሁ፣ ወይም የሚመጣውን ትውልድ ላንጽበት እችላለሁ በሚል ሰፊ ራዕይ ስለሆነ የቀን በቀን ኑሮን የሚሮጠው በጣም ጉልበታም ያደርጋል። ስለዚህ ፍቅር ለሁሉ የህይወታችን ስኬት ጤናማ በሆነ መልክ ለሆነ ስኬት ፍጹም መሰረት ነው። ስለዚህም የእግዚአብሔር ቃልም ፍቅር የህግ ፍጻሜ ነው ይላል። ህግ ሁሉ ምንም ጥሩ ቢሆን የራሱ የሆነ ሸክም አለው። ለምሳሌ አስርቱ ቃላትን ብናይ የእግዚአብሔር ህግጋት ናቸው። ዛሬም ፍጹም ትክክል ናቸው፣ ቀድሞም ፍጹም ትክክል ነበሩ፣ ወደፊትም ፍጹም ትክክል ናቸው። ነገር ግን የሰው ልጅ ደካማ የሆነ የሰውነት ባህሪ ስላለው፣ ከአዳም የወረሰው ባህሪ ስላለው እነዛን ህግጋት በሙላት ሊፈጽማቸው አልቻለም። ፍቅር የሆነው ጌታ ግን ሲመጣ ሁሉንም ስለኛ ፈጸመልን። ስለዚህ አሁን እኛ ፍቅርን ልንኖረው የምንችለው ያ ህግን፣ ስርዓትን፣ ደንብን ሁሉ በፍጹም ሙላት ያከናወነልን ጌታን ወደ ልባችን በመጋበዝ ነው። እሱ በእኛ ውስጥ ያንን ይኖርልናል። የህጉ ትልቅ ለእኛ የሚያደርግልን አስርቱ ቃላትን ማለቴ ነው፣ ማንነታችንን እናይበታለን። ማለትም እግዚአብሔር አምላክህን በማክበር በማፍቀር ኑር ከሚለው ጀምረን እስከ መጨረሻው እስከ አስረኛው ትእዛዝ ያለውን የመጀመሪያው ሶስቱ ለአምላክ ከዛ በታች ደግሞ ያሉት ሰባቱ ለእኛ ለእርስ በርስ መኖሪያና ለበረከት የሚሆኑን የተሰጡንን ህግጋት ሁሉንም ስናያቸው እንደ ሰው ሁሉንም ተላልፈናል። ማንም የሰው ልጅ ያንን ካለ ክርስቶስ የፈጸመው የለም። ስለዚህ ህጉ ለእኛ ምንድን ነው የሚጠቅመን? መስተዋት ሆኖ የእኛን ድካም ያሳየናል። ለምሳሌ ፊቴ ላይ አንድ የቆሻሻ ነገር ቢነካኝ መስተዋት ጋር ሲሄድ መስተዋቱ ያሳየኛል። ነገር ግን መስተዋቱ ያንን ቆሻሻ ከፊቴ ላይ ሊያነሳልኝ አይችልም። ስላየሁት ግን አጸደዋለሁ። ልክ እንደዛው ህጉ የእኛን ፍጹምነት የጎደለውን ማንነታችንን ቁልጭ አድርጎ ያሳየናል። ነገር ግን ፍጹምነትን ለእኛ ሊያመጣልን አይችልም። ፍቅር ግን እሱም ክርስቶስ ያንን ህግጋት በሙሉ ስለፈጸመ እሱን አይተን ከዛ ከደከመው ማንነታችን ወጥተን የበረታ የሱ ማንነት በእኛ ውስጥ ሆኖ በፍቅር እንኖራለን ማለት ነው። በዓለማችን ላይ ያለው ሁሉም ችግር፣ አንዳንዱ ሳይሆን ሁሉም ችግር መሰረቱ ፍቅር አልባ ህይወት መኖር ነው። ያለው የኑሮ ልዩነት አንድ ጥግ የደረሰ ሀብታም በአንድ ጥግ ደግሞ መሰረታዊ ነገሩ ያልተሟላለት የተቸገረ ሰው ያለበት ምድር ነው። ያ እንግዲህ ያለውም ያለኝ ለራሴው ነው ስለሚገባኝ ነው በሚል ሊይዘው ይችላል። በፍቅር ግን ሲሆን የኔ የምንለው ነገር እየጠበበ እኔ ጋር ያለው ለሌሎችም ነው በሚል ከሌሎች ጋራ የምካፈለው ይሆናል። ስለዚህ የኔ ማግኘት እኔ የኔ ከሚል ሳይሆን በእኔ ውስጥ ያለው ጸጋ፣ በእኔ ውስጥ ያለው ብርታት፣ እኔ ጋር ያለው ነገር ለሌሎች መገልገያ መሆን አለበት የሚለው እሳቤ ሲኖር ሌሎች ጋር ይደርሳል ማለት ነው። በሌሎች እያንዳንዳችን ቆመን እንደምንሄደው እኛም ደግሞ ለሌሎች መቆም ምክንያት መሆን አለብን ማለት ነው። እጥረት የለም በምድር ላይ ያሉን በረከቶች ማለት ነው። የፍቅር እጥረት ግን ስላለ በረከቶችን አከፋፈሉ ትክክል ስላልሆነ የበረታው ብዙ ይዛል፣ ወይ ድል ያላገኘው ወይ ያልበረታው እንግዲህ ያልቀናው እንግዲህ በዚህ በምድሩ ቋንቋ ከሄድን ጥቂት ያገኛል። ግን ያ ህይወትን አከበደ፣ ህይወትን አዝረከረከ። ስለዚህ ሁላችንም በፍቅር ሆነን እውነተኛውን የነጻነት ኑሮ ለመኖር እግዚአብሔር የሰጠን የልጅነት መብታችን ስለሆነ ሁል ጊዜ እኔ ከሚለው ወጥተን እኛ ብለን እያሰብን እያንዳንዳችን ለአንዳችን የምንሰጠው ነገር እንዳለ አምነን በፍቅር መኖርን ተቀዳሚ ተግባራችን እናድርግ። እንደ እግዚአብሔር ፈቃድ በስፋት ደግሞ እንወያይበታለን። ሀሳባችሁን ነፃ ሆናችሁ እባካችሁ ስጡን። አብረን እየተወያየን አብረን እንድደግ ቸር የሆነውን መልካም የሆነውን ነገር እግዚአብሔር ለሁላችንም እንዲገጥመን ይርዳል። ምድራችንን በፍርሃት የያዘውን በአሁን ጊዜ ያለውን ይህን ወረርሽኝ እንደ ባለጸግነቱ መጠን ወደ መፈወስ እና የታመሙትን ወደ ማብቂያ ያምጣልን።
ቸር ይግጠመን። ሰብስክራይብ ማድረግ አትርሱ። ከሌሎችም ጋር ሼር ማድረግ አትርሱ። ነፃ ሆናችሁ እንዳልኩት ሀሳባችሁን አሳውቁኝ። አመሰግናለሁ። Thank you.